دمك أنت ملكست ورقا أنت وقامي قفقا تقرر كود وقا سيساي تفرا يا أباتي در بشما تكفر دينا لي أشفين عني في الزراء لشونا يكرا لزم واشقا يزم خالي شقاري لما تسير الفكر السخص يوصا خيصا كريس يواريسا شوچو جسا شقرا دسيا يزغز بي كما سرديك جوا سكاي ورميت بقو سكاي كبنت قبرا دانو يا در دانو يكفر تادقا لي أشفين ربيس لقشا رسف شام كنس قرشا قوان تينا دوشا جكا كيوسي وريكنا قلرشا زمن تزمن أشقا قرشا انت برهان تتدار دي كونجا اموال شاه ساخيال بكا ساغله شي شاشبين جناس مدور ميس قطلو عشبين تازتن قرا ابي سلف سامي سرابورا بغم سوا شتينو جكران تاز برجلي ولا زي بو يكبروا تنبيتين وان يكون برسكواي تادجن تا شكسكواي جكران تا شوينا دوينا تابينا نزدانينا شوانا شون تا دغوا استو ابارو السمو وي وينو اس كيرو سمزغرا غنا كيرو سمزغرا غنا بون بقرب غزي غود تشلغا يا قمانت بهرسل قوانقواچو بقوانقواچو ميناغروت سوتش يتسلسلوبت بوتا سفي نغغر سيادرغو يتايال ابن صلاتاتي راساچون بصلاتاتو بقوانقواچو صلو سيادرغو امارنيا مايچلوس قمانتنيا بتشا مايچلو سوتش اغاتمونال ك 300 بلاي ميهول سو يتسلسلوبت بوتا አማርኛ ማይችል ብዙ ሰዎች ተገንተዋል ለዛ ፍርጉም ያስተረጉሙ ሲናገሩ ይታያል በዚህ የክልሉ ጽፈት ቤት ሳራፊው አቶ ስማቸው የአቶ አያሌው ወረዳት እና ልዩ አማካሪ አቶ ያረጋል እነዚህ በተገኙበት ቦታ ህዝቡ ያ በዛ በሰው ላይ ለሁኔታው ለማይ ተገንተው ነበር ከዛ ላይ ተቀረጸውና ሳያያቸዋል እስቲ እንዳጠቃላይ በዚህ የቅማንቱ አካባቢ ሰፈረበትን አካባቢ እንዳጠቃላይ ያቀረበ የቀረው ነገሮች አሉ። እሱ እንድታዩልን ነው የምንፈልገው እና መሰግናለን። ጸሎት አካባቢ ደረሰ ነው። ወደ ጸሎት እንትኑ ሳራባች ሳራባት ባላለች ከሳራባ ወደዚህ እየገቡ ነው እንግዶች። አቶ ስማቸው የክልሉ ፈጥነት አላፊ ናቸው አቶ አረጋል የአቶ ያለው ልዩ አማካሪ እዚህ ያለ አንድ ስራhat ለማየት ብለው አሁን እየሄዱ ናቸው እዚህ ሳራባ ደርሰው ወደ ጸሎት ሰፈር የህብረት የህዝብ ረሰቡን ሁኔታ ለማየት የመጡ እንግዶች ናቸው ወደዛ እየሄዱ ነው በጸሎት ጊዜ ለጸሎት የአብርሃም ሃይማኖት ሃይማኖታችን የሚሉት እቺ ለጸሎት ጊዜ መስዋዕት መሰዊያ መትወነች በግነች እዚሁ የቁማንት ቄሶች ናቸው ለወደ ቅዳሴ ሊገቡ እየተዘጋጁ ነው። ጓዝን ስለምን ወላክ ማለት ነው? ያ ሰው ጋር አሁን የሚቀርብ እንት ነው። ይሄ ዲግና ወይም የጸሎት ቦታቸው ነው። ተራስካ
እንግዲህ እዚህ ጸሎት ቦታው ላይ ደርሰው ነው አሁን አይላ ታዘት እኔ የጸሎቱ ማሪ ናቸው ወንበር ሞሌ ላይ ባላሉ ካባ ለበሱት ይሄ የደውሽ ትላሉ አሁን ከጸሎት ቤት ውስጥ ገብተን ነው የጸሎትን ዲግና ውስጥ ያለ መጸሎት የጸሎት ቤት ያለ ነው እዚህ ጸሎት ተካፋይ ሆኖት ታዳሚዎች ናቸው እዚህ የሚታዩት እሺ እሺ እነዚህ እነዚህ አዎ ልደለው እነዚህ ታዲያ እሺ እሺ አሁን ጸሎት እየጀመሩ ነው ሰበጋ ጋጋ ቀደመጋ ተመልከን ተወራጋ ተውቃሚ ገፈጋ ትገርኩ ዶጋ ሲሳይ ተመራ ያባቴ ደርበሸማ ተቀበርደኛል ያሸቤ አኒ ፍዘራኒ ሹናይ ኩራሊ ዝሙ አሸጋ ይዝም ካል ሸጋሪ ለማዘዝ የረ ለፍቅረ ሰኮስ ያው ሳኩሳ ከረይስ የዋ ረይሳ ሸውቸው ንኪሳ ሸገራ ደስያ የዝበዝቤ ከማሰርዴ ገጆ አሰካይ ወረቤት ጉጉን ሰካይ ክብንት ገበራ ዳንጉ ያደረ ዳንጉ የከበረት አደጋል ያሸቤ እድሜ ስለገሻ ረሰብሻ ምቀኘስ ገረሻ ጓንቴና ደውሻ ጅከኬ ወንሲ ወሪ ክነ ቀለልሻ ዘመን ተዘመን አሸጋገርሻ አንተ ብርሃን ከተዳር ቁንጫ አሟልሻ አሳፍሻ ልበካሳ ብለሸሻ አሸቢን የነስ መዶ እድሜ ያስቀጠሉ አሸቢን ታዝተንኮራ አብጌ ሰልፈ ሳሚ ሰራጉረ በገምሶ አሸቲኖ ጀከረንተ ዝግርግል ወለዚ ጓይ ክብሮ ትንቢትኖ አንኩን ብርስኳይ ታድጌንታ ሾከስኳይ ጀከረንታ ሾየና ደወየናር ታቢና ንዝዳንየናር ሾና ሾን ታደገዋዝተው አባሩ አልስሙ ወይ ወይኖ አሰ ኬዶ ሰመዝገራቀና ኬዶ ሰመዝገራቀና የነኪዱ ሰመዝገራቀን ኒንገ ደመዝገኒ ሲቁን ደመዝገኒ ኒፈረዚያ ኒገልዚ የሲተ ሰማይስኮን ይወረሰና መኮምዝገኒ ይወረሳ ወዘ ታቀሲ ወዘ በረ ሳጎለው ታቀሲ ገጂ ተገጂ አሰማምሻ ገጂ ልቦነ ተገጂ ሽወተ ከኒ ይፍዘራል ሹናይ ፍራል ይዝም ካል ሸጋ ይዝም ዋሸጋ አሪል ማዘስ ይረል ፈከረስ ሱቁሲው ሳኩይሳ ጓርታ ጋሬታ ተውሲ ቁንጨሳ የርጎዝቢ ከመልሰርዲ ይጆዋ ሰከይ ወርቤት ጉጉ ሰከይ ከብን ተገበራ ሰረንጋ ጎልንጋ ያጋና ባገነ የጋ ገርኪ ውከት ኸይሪ ስደት ንምነት ብዘያገ ገኝነት ጎያገ ነገርግስ ያገስ ንጉላጋገ ኒገረ ሻኔ ከምብሻ አሙጋ ደበንዚያ መኮምዝ ገነ ያገያገብ ሌጋ ኮረሳንገር ሁሉ ደግዝ ዘሊ ክብትልትዋ ልመደረ ቆፋ ይርልትዋ አኻ ጉንፋ ይይፍዞ ንሳደ በራኸ ባርታ እንደ ታዝ ተንኮረ አብየ ሰልፈ ሳሚ ሰረጉረ ሸቲኖ ይሮጉ ሸቲኖ ለደምሶ ሸቲኖ የከረንተ ድርጊሊ ወለል ይቤ ከብሮት ትንቢቴ ነው አኔኮ ንስፋሪ ታርገንታ ትንከስፋሪ የከረንታ ይናኔናር ወይናው ሾል ታደገው ዋዝተው አባር ዋልስሞ ወይ ወየኑ አሰ ፋቴናር ተዋሰራው ፌናር ተራው ተተነ ጎሮጀ ሜናር ጀንትናና ቢሰረው ሰይነው ብላበ ድጎሮ ካላ ወይ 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 Yeah.
وعزنا كيدو وعي وعزنا كيدو Karanti, Jekar Gau, Jekar La,
عميتهم وشي وعالتك وعالدلة لاشو منك ماشي جذبان خيوم يرزدعو عريقين انت انت تذكركين ولد خير مزبران زدعو يعيتو كما دعيتو نفسنا مريا زدعو جان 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 شايشن بيا نفسنا توتنيو لمسين تلين وخيشيمنا كالي عندو عفلن قمشرو سوتن قكبو سلن قتابو تبن قانتبو لامشا كسويز مزمزيشي شبرتيا جيرين انتيا ويتي كوار تيا ويان لقم كوار عالتنا كم داقنو عالتنا داقني نيكينا كولو فلاي دويد لقي ودويد درمي ودويد نفسنا انتاوريو اريزنا ككبز سلنجيشان قلزن دويو حالني نابريني تواصلي وخي نيسقات خنيف زرات شونا يكراي شوقان ليد يكم ليد مدف دقا باغد بدقا فاردي قرزي خاوم بزي شقر شاو ترزقتنا قرقانا بيجا غرسي لا سماي جنبراكو شاو فرق روخي قرقانا جانا لازاو شاو بشاوسو يزمنين شايتو قرقانا بتو قرسو ما دزانك سليش لينوز ليف انتراب يسوسو سندونا قرقانا ناوية لبين فدا سيخويا قرقانا وكيفون قريا رزواز تقا اي خرزواز تقا صعبنا زياغل تمال ارساقنا قرقانا يوي قلت ولوي ديت اربان كان كيسني قرقانا شين وران تايش امرقينين ورفاني شين دونا قرقانا اندري زين دديو جامل فقال دونا اينو عجل نقوديو رفوشو فالمونا اينو كيلا ام كيلا اينو سنانا بيودس يوانا دي سمونا ينور مينو آخر خرنا عايشنو خرنبت فونين لنجي شونين فونو عدرب وزنو عدرب قو شاو قرق متالي ديبا عارفيو مزقنا ساوفيو يسنا بتبيقو ماشي شمفلة تاساسي كبرو بيقو واريم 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 فزرق زونا اين واريم ازنی گل زاو بیستایی سمای بکنی ورسانه بکوم زگنی ورسا. آمین. ازم اسکار تا ملاک استای تا خوزد تا از خوزد ور تا ساول تا از آخر کور تا من اگری تا گری ساسم آمشا. تا گری چلوت گری زلبوانه دینا زدیل دل آیس بطلی آشامی. آمین. انتاری مثل گشان تارس سب شام کنیس گرشا و دای برشا قوان تینا دوشا چکه کیوسی واری کنه کلشا زمین تزمین آشگا گرشا. آمین. آموالشا ساکشاد بکاس اولش شاشویی. تینا سمت دو دمیس کتال دوی آشویی. تازتن کره آبجی سلف سامی سرابورا بگم سواش شتینو جکران تاز گرگیلی ولاد یکوی کبروت میتونو آنی کن برسکوایی تادگن تاش و کسکوایی جکران تاش و ناند دوی نار تابی ناند دانی نار شو ناشون تادگو واسطو آبار وان سمو وی وی نو آس تنو و گانش نرو که بر سعوني شليو شكوارا داني عنقوا داني ليه سعوش قبريو سر سر يوز عماني كادوز ميكرنا فرسوز مدى مدى فروز كما قرد ماردو لبس قففوز عداني فرق الجو شفر بردو سنقراي سرد فرع ايرخوي عنزة عنزة كشنة قلورة كشو كشنة كبرورة عونشي قروشي لبدينوز فاراملا فرطو فلا فاقل الدبا فرنو جمال هين فلسة سلامكم قهر فارش وانتر شبير تنبير رسل كاني ملوزة هاسم قوتا هذا مالنا انقلت انا كل انقلت نقريب انقشنا انقوا داني عدم يكون كارت عدم تايت عدم شونا تفكا تاينا دكاكا خوزة دنقل فارس هولا فركي فارس كبير سلفة انزاتو شاة اول والدة دبل والدة هم بتاقا كين لزاقا بارك برناتا هاي تاوني هالي تاوني دردر لايكا مهالي
سني عجبو ادم غهل سايميس كانكورالن الله غورتنا تفدرشو ادم سال ودا غورسا صفنا فنا ني متا فنا دانغو ملحو ليل ما ناشوتو انغتنا فلغنا كيرو انغشينا انغواداني انا كنيكو لايكني لانزا شي وانجي شي متا شي داشنو غاكونيكو غاناسي وزاغو تبناسي سراغو اللسمنو شي سبو شي سمنو اللسبو شي قزفو شي ندفو ابلابه دبلبه اقماشي نعملتنو دابيكنت ارزغر يريلاغش تاباشو قران يغبر تتونشاو ادريلمدا غانورتو هوملي او يليلي قربا يوسي سللشو لكوسي انكشو فيشكن نسرتو شيطان نيواشلي زارسني كبلين يمزغز كتاتو ياو تارسكو نفتو انجتانا بلنغنا كيدو انجشينا انغواداري بركوفينشيكو ابازوشي قلبشوكوش منزسكولانا هرنغريوغلا بركاداسوا يجيكبرو ازدملكيا ولاد دبا دبا سرغم اشركنت فمنداشل زالاولي ملائته جدي ملائته الله انجتانا بلنغنا كيدو انجشينا انغواداني አንጓዳኒ ጋልሙተኩ አገናውሽ አንነውሽ አልተያሳረኝ ሽማግሌው ዘኛ ሰምን ይከነ ዳበከተረ ይሮሪርዛ ኒማከርሳ ይድንቋል ቀልሳሽፍቶ እንግተና ሁለገና ጊሩስ እንግሽና አንጓዳኒ አንየኩን አንዛ ክሊሉ መሰለው ቀለላ መሰለው እንደላ መሰለው አሬግብርጃ ለለብጋጣ ሟሲን ተጋ ወልጌን ተጋ ወልጌ ፍሻ ተኩልና ፍሻ ባልናሽ አካካርሻ ወሪቴው አምቢል ማለሽ አመጉመዛ ያበ ፍርደገ ወከተ አለዚ ድብሰሳ አብሺ ድብሰሳ ሰሳድሙ ሷደሪ አደሹሽ ታውናደ መዘነጆ ሹዋጋ ተከፈከፈገ ድርጋለተ ድርጋ ለገዛተ ወረሽዶ ወረታንደሽ ማይጣኝ ያወለ ተጠነርሽ ባክዳ ይርገኝ ታበል ኦኮሮ ወጅል ወሪ ቆዘማና ሸርቶ እንግተና ወለንገደኪ እንግሽና አንጓዳኒ ጋምንተና ድጥወልኝ መላልቆለት አምንታፈ ንጉስገሰ ከማኔጅ ከልበደሞ ሆማታሽ ሰግሰኝ በረግመነ ተመላሽ የውደብዩ ወንያዘንተ ታንያሽ ኮሪያፈዩ ተማይደም ወዝጉምዚዮ ያብ ያውሊ ፍዚያ ሰቀል ያለ ገምዚ ባለ ሰላከ ፈጣና አነ በጸሎት ይቀርቡ ማራለ ቆሎአለ ባህለ ቆሎአለ እጃለ ባህላዊ ቆሎ ዳው ቂጣ ፈንታዴ ታዴ ቂጣ አለ ባህላዊ ነው ሁሉም ባህላዊ ናቸው ሁሉም ለመክለፍ የሚሆኑ ነገሮች ናቸው ወልመከረ አገነደባ ወኩላ ያነፋ ተመልገማ ይስተብተብተ ተንተላ ተከሰለሙ አዚማ ራውከላ ክነሪም ጅንዳን ጉራ የሚዮ ይወሽለ ወርሰናር አፋሚዚ ጀንዲ ኮሪ መርዚ ኮሪ ሶምላ አይዋርካ ወርከሳላ አቸራንገ ኮሪገ ወባርገ ካንኮራዛ መበሽዋልካ ካይ ክሻ ታብርገማ ትብርገማ ኒያንዛ ይፍር ከበራ ኒውን ትንሻ ደርኮሊ ኸርመዝበሪ ያረንገን ከብካምቢ ይኪልወስ ማርማቁይ አደረሹትን ሹምሰመተ ሹኩም ከውደርጊ ሳሞይን ትውከን አርበንጊቲ አንኩንጋይ ካገርጊ መተሊቢ አርፍተው ምዝገኒ ሳሞንቲ ሰናብት አደረ ለዚዋን ግሌሊ ምርቢሊ አደረ ጊሎ አደረ ይኪ ይቤይ ከብሩ አንዞኮ አንዞኮን ተሳስክብሩ አመይ ፎሙሺ ሲየሱኑ የከሮ ተማለደው አማለርሸ ብዬይ ሽባቀ ቡሙሉ ለማቅቢ አባሮ ሳቁ ገበለ ምዝገበለ አለይጀ ሁንዲይገ ይሂገ ከብረይሱ ለዝማንስሩ አትኝሱ ገለመውቱ ገለመዝገኒ አበጀግር የግርግሱ አንከት ይበለ ይልምቃ ታገነደ ገመገነ ይሄን ገመገ ይህን ሰብተ ሰብተንተላ ስከ ሰለሞን አዚመ መራመ የማወት የተመ ያ
አሁን ጸሎት ቅዳሴያቸው ያለቀ ነው። የጸሎት ስነ ስርዓታቸው መጨረሻ ላይ የሆነ ቆሎ ነው የሚረጩት። አካባቢ ላይ ቆሎ መርጨት ከዚህ ባህል የመጣ መስዋዕት መስዋዕት ቆሎ ከመጣው ምግብ አይነት መስዋዕት ሲሰጥ ነው። ሀለዋ የመጠረባው አይነት በቃ መስዋዕት ይሰጣል ለአምላክ ማለት ነው። ለፈጣሪ መስዋዕት መስጠት የሚል ነው። ቂጣ የባህል ቂጣ ነው እንትን የሚደረገው። አሁን እጁን ይዘው እየሄዱ ነው። እጅ ይዘው እየሄዱ ነው። ላው ላው ማለት ኑ ኑ ማለት ላው ኑ ኑ ኑ ነው ላው መጣ መሰውያ ተርጋሪ ተያዘ ነው። እዚህ ደሮ መስዋዕት ተደርጓል። እዚህ ደግሞ በግ መስዋዕት ያደረጉ ነው። ይሄ ከአብርሃም አባታችን አብርሃም ሲዋረድ የመጣ ባህላችን ምን የሚሉት የበግ መሰውያ ቦታ ነው። ዝንት ያሉ አደሪ ወንበር ማለት የጌታ ወንበር ማለት ነው። ጠጅ ይበር ጠጅ ይበሳል። እርግጥ ይላል ዶሮ ተረዳል። መሰዋቱ እንደርግ መስዋዕት ከተደረገው በግ ላይ ጠጅ ይላል። ቀደም ሲል ቆሎ ምናምን ነበረ ጥለተ ነው። አሁን ጠጅ ነው እየፈሳ ያለ ዙሪያውን።
የመሰዋቱን ያያ ያለው ህዝብ ነው። አላ አንዳንዶች አዳዲስና አዲስ ነገር ሆኖባቸዋል። ይሄ ሲወር ሲዋረድ ከአብርሃም የመጣ መሰዋትነት መሰዋት ማድረግ ከአብርሃም ያገኘው ከአባታችን ከአብርሃም ያገኘ ነው አንይ ላሉ መሰዋት ከተደረገው ደሮ የሚወጣ ነገር አለ። ያ ባህል ነው። ከባህሉ አንዱ ነው። አንዱ ባህል ምን ማድረግ ነው? ከበጉም ተደሮም የሚወጣ ብልት አለ። የሚሰጥ ነገር ይመስለኛል። ማመስ ነገር መስለይ አራታውኝ ማለት ወዴ ካፋደንም ከሚደውለኝ ካራተ ሰው የሚቀርብ ምንድን ነው የሚባል? ይሄ ምን ይባላል? አይደለም ይሄ ምግቡ አሁን የቀረበው ለምንድን ነው? ይሄ ኺሳቅ ይበላል። ምን ማለት የሚበላ ማለት ነው? ኺሳቅ ማለት ነው ይበላል። አራ ምን ማለት ምንድን ነው እንትኑ? አሁን ለምን እንደምታመጣው እንዲህ ክንኛ እዛ በተክሳ እንደሚወስዱት ያባት ነው ይዞ ስትመጡ ይዛችሁ ትመጣላችሁ? አዎ እህል ነው የሚመጣው። ገብስ ነው የሚመጣው። ገብስ ቆሎ ምናምን አለ። አሁን ያ ምንድን ነው? ጭብጥ አርገው ደልጋት እንደ ደልጋ ጋር ነው አይደለ? ደልጋ ገብስ ቆሎ ማለት ነው። አባት አር መኪና ስተና ዋልተኝ ነው አጃ ብረን ዘጃ ከፈሉ እንደው ዝቆስ ተካርማ እንደው ዝቁና ናጋ ነው ከኔ እንደ ማለና እያ ለገና ነው አላየ ለኩስታ አንየ ተነድር በዝክር ከለ ስምነተ ስምኩና እስቲ ስታወሩ ልስማችሁ። እኔ ይሄን ነገር ራስ በራሳችሁ ስትጫወቱ ልስማ። አንተ ወጣ ነው ምን ይዘሽ መጣሽ? ይሄ መክፈልት ሲጋን በቅጠል ላይ አድርጎ ማከፋፈልት ማለት እነሱ ባህል የመጣ እንደሆነ ነው የሚናገሩት። ወዲያ ነው
ኮሚቴው አስተባባሪ ኮሚቴው ጥሪ አላስተላለፈ። ትላንትና ማታ ነው አንዳንድ ሰዎችን በዚህ በሰራባ ዙሪያና እዚህ አካባቢ ያሁን ሰራባን መንገድ የሞከር ነው። አንዳንድ ሰዎች ተገኝተዋል። ሌላው ግን የህዝብ ስብሰባ አለ፣ የመንግስት ስብሰባ አለ፣ የቤተክርስቲያን ጉዳይ አለ። በዛ ተካፍቶ አልተገኘም እንጂ ከጠራ ነው አንድ ወቅት 3-4 ጊዜ ጠርተን ሜዳ ማልቻለም ፋሲ ሜዳ ማልቻለም። ብዙ በዚህ ጉዳይ ላይ ስሜት አለው። ስለዚህ ራስ መልክቶ ለእናንተ ከመጣችሁበት አላማ አንጻር በሚስማማ መልኩ ቅማንተኛ ቋንቋቸው ብቻ ሐሳባቸውን ያቀርባሉ። አስተርጓሚ የሚለውን ሰሙና እናንተም የተሰማችሁ ነገር ልትገልጹልን መልስ እንድትሰጡልን እጋብዛለሁ። አመሰግናለሁ። አባዬን እኔ አንዱ እናንተ አሁን ይገመናል አይሶ ምናገሩ ሰዎች ሌሎቻችን ቅማንተኛ በቃ ናብ ኢደረ ምዝገና ትንሽ ለማሳደግ እንጥራለን። ይሄን መንግስት ያኖርልን ኮራሽብን እንስ እላጋሽ አክነገት
እዚህ ድረስ የመጣችሁት ማን መጥቶን አይቶ ነው ያውቃል እናንተ ለተወደዳችሁ እስከዚህ ድረስ ያያችሁ ለበነው ገመነው ለበነው ማን ሲሾሙ ሲወድቁ ብዙ መንገስታት አልፈዋል ዛሬ ግን ቦታችን የተገኛችሁ እናንተ ብቻ ናችሁ ችግራችን ላይ ኑራችሁም ትይቃለህ እስከም ሞት ድረስ ቋንቋዬን አስተምራለሁ ለህብረተሰብ ነው ብለው አነ ኹረር ኪንታው ሸቢን ይደራ አነ ኹረር ኪንታው ሸቢን ይማሩ ያደርጋቸው አነ ኹረር አነ ክና ኪንታው ሸቢን አሜን አርገስ ሰላም ያደርግልን መንግስቱን ታልገወሰልትልን ገበያውን ተቀብለው ይማሩ ያደርጋቸው አገሩን ሰላም ያደርግልን መንግስቱን ታልገወሰልትልን ይደራ ኹረር ገበያውን ተቀበያ ያደርግልን አክሱም ጥወን አክሱም ጥወን ተቆስም ነው ይዋና ባሩ አክሱም ላይ ሰፈሩ ለምን ጥወን ይኑ ጥወን እንስክ ባረክ ያነች ይተረጋ አክሱም ጥወን ነው ያለ አለ ገነ ጋር ያለ ጥወን ምስካውን ድረስ ባርካ ያሊራ ደረኪ ይልድጉ ነው እንስክ ባረክ ሶ ከነው አደረኪ አናባ አባታችን አናባ ባትቁ ገድቁ ከመንቁ እነዚህ ዝርያቶች እንደውስ እነዚህን መሸርኖ ሳፍ የነው ባትቁ ባትቁ አቤት ባትቁ አቤት መሬቱ ጋር ይኖ አንየው የመነጠሩና ቦታ ያያዙ ጓርሙን ፋቅም ስሚኑ ላኒ እንደ ኳሪፊው ይው ዛሬ ፀሐይ ወጥቶልናል እናንተ ኳሪፊው እንደኒ አነውረ ቀደሰው አንያን ይቀድሳል ኒክ አና እንኳን ደስ አንየው ደስ ይዋነኩ እንደው ደስ እናንተ እንኳን ደስ ባሉ ባቱ ገዱ ይሰው አናቢው ጋግላ መሸረው ናቢው ጋግላ መሸረ ነው ወሸቢ ነው በላጠን ጋለ ብላ ለገሽታ ባተው ባተው መሬቱ ጋይ ነው ባተው ሰብየነና መሬቱስ ሰው ሰላኒ ወሸው እንደ ጓሩናር እድሜል ጓሩናር ጓሩናር እርስቲ ሚራጋራ እንዴው እንተንዴው አንየው ከበኒ ነው አላ ፈትርስታ ሽራ የተቀመጡበት ዘመን ነበር ሽራ ሸይንስ ምኖ ናኒር ሽራ አልጋለ ትምና አየጋ አየጋ ግን ሸይክና አነ ግርጊ አሁን ትነጋራና አልጋለ ናኒር አንደው ጋርን ካውንተር አንደው ናኒር አይዟችሁ የሚላችሁ አይንሳችሁ ናኒር ካውንቶ ጣሹ ዘለቀኝ ሳጋና በስሚው ድሮ ጣሹ ዘለቀኝ ባላባታችን አዎ ወላል ወላል እማ ወስዶ አገባኝ ተጨለማ ያው ስሚዋታ ወላል ወላል አትበሉ አባቱ ወላል ወላል ይትና ወላል ናኒር እንተልበክ እንተልበክ ይርጋ ይሉ ባቱ ገዱ ይሰው አናቢው ጋግላ መሸረው ናቢው ጋግላ መሸረ ነው ወሸቢ ነው በላጠን ያለ ብላ ባቱ ባቱ መሬቱ ጋይ ነው ባቱ ሰብየነና መሬቱስ ሰው ሰላኒ ወሽሩ እንደ ጓሩናር እድሜል ጓሩናር ጓሩናር እርስቲ ሚራጋራ እንዴው እንተንዴው አንየው ከበኒ ነው አላ ፈትርስታ ሽራ የተቀመጡበት ዘመን ነበር ሽራ ሸይንስ ምኖ ናኒር ሽራ አልጋለ ትምና አየጋ አየጋ ግን ሸይክና አነ ግርጊ አሁን ትነጋራና አልጋለ ናኒር አንደው ጋርን ካውንተር አንደው ናኒር አይዟችሁ የሚላችሁ አይንሳችሁ ናኒር ካውንቶ ጣሹ ዘለቀኝ ሳጋና በስሚው ድሮ ጣሹ ዘለቀኝ ባላባታችን አዎ ወላል ወላል እማ ወስዶ አገባኝ ተጨለማ ያው ስሚዋታ ወላል ወላል አትበሉ አባቱ ወላል ወላል ይትና ወላል ናኒር እንተልበክ እንተልበክ ይርጋ ይሉ
كيسوانا سري شراغ غالا وغودلو نغان يوز انتن يوز وغودلو من يغودل نغير انا منجست غوناچن نو يا هادغي نو لنتا ينا غاما انس تبشنا انتن ديو سيوان بيرسب يقوا بلا شيكون اداغ لنتا لنتا شوبي لغن انتن ديو لمساغل نيام كو ان يور انت سجد غاغلا كجرباچو نو منسلب بل بل ايغا ايغا انيو سيراغا انت انيو رنت انيو ساغا غالينا انيو بلماتو نردال المنجس انانت مردو نت ياكياكي تكبرو انكو انذباق نو انكو منابي ابقن مغبار ال كيرو سيتي وانت انيو شنو اني انيو رامين كيروس غالينا بونا انات تكتل ياباتوچاكو بوتا لاي بوتا لاي زي لاي زاري اسا انا غوتار جاي اول ليه المرق له نو اه غوتار جاي ابيو انا زين وندموچاچين نانتا غاش سكاون درس سمنون سننور ايغوز لليلو جنتنا يا غا دزنت انا غش انا ادر فزا يا منجس امنسا دينجس امن ادرايم نو ساجانيا يالن ادر فزا አባጋለ አና አባታችን አደራ የሚያስቀምጥ እንስያ አንየው ስም ነው አንየው ስም ነው ገብረ ኮዘር ገብረ ጀነስ ጋራ ሰዎች ሰራክስረው ስም ነው ለሌላ ሰዎች ከቀጥረን ሲሰራ ነበር ናኒ ሽከመይ አንገመ ንገንግመይ አውኒ ገዘ ገብረ ኮዛ ጎዝኒ አዳዋ ነው ያንን በ የንዝር በጥመና ስናልሰው የነበረ መሬት የንዝር ሰምሰም ሲው ጎኒ አንኔው ተቆስም ነው ናኩረስ ናኩረስ ናዘንስ ናበስ ናሸንስ ተቆስም ነው አነኩረስ አናበስ ጋር ሰራስሩ ነበር ሰሚሩ ነበር እንሰው ወይ ሶኒ አንኔው ፈይዱና ይር ሸይክነር ስም ነው ነንገን ነበረው በጀግመን ነበር ባይነት አልነበረንም ደኝር ምን እናገረው ጠፍቶ ነበር ይደረ ሊያ ደኝ ጋራ አሁን እግዚአብሔር ያመጣልን መንግስት ነው አንኔውር ነንን ዛሽ ቻንስ ነው ስም ነው ተረክተን ምን ነው መጻፍ ያለው ና ቁመይ ና ገሽ ና ሰግ ገብረ ከውል ጋር ስራቸው ወንዋርቸው ካኒፈዘን ይሰሳ ካኒፈዘን ይሰሳ ካኒፈዘን ይሰሳ ካነ ከምነ በኮረግየ ይርስ ከበኒ ዛፍ ዛፍ ነው እንጂ ሚተካው ሰው ነው ተካለ ወይ ይሄ ስማችን ሲሰጥ የነበረ ነው በቅማንት እንስ ያቋ ካውንቶ ክመንት ቁራ አግር ብላብ ይቁራ ክመንት ጋይ አነ ቁራት ናይዲው ፋቁ ናይዲው ዛኔው ዚወለን ንኒ ሾነን ሊያ አውይባ ለያ የኩን እንስ ያባያኔው ይዘን ካውንቶ ይገናታው ያባ ያበሻውንቱ ለያ ለጥያና አንየውር ይዘን ጋራ ተዋይት አነሸን ዝነገር አነሸር ነገር አንየውል ጋራ ተዋጌ እንተ እንደው ካውንቶ አውይል ያንየው ትኛው ስምየው እንብየው የቄዘር ይያላችሁ ንቃችሁ እንደነበረ አሁን ግን ወደኛ መጣችሁ እኛም ደሞ እንኮራባችሁ አይደል ይያልናቸው ነው እንጂ የተጋባን ነው አቶ አንኩል እንዋና ይያለውሉ ንሽምኪ ይያለውሉ አና እሊ ኒ ይልተተን ሸዋና ትልልክ ሰዎች ቁራ ፍዛ ሸሚን አሁን በሽብራችሁ ፍዛ ሸሚን እኛ ጋር አንተታችሁ ልጅ ታላችሁ ላምሰሶ አንጋለ ንንት ተምቢያ አው እላሻ አንኔው መሰረት ይኖረው በሽብራ ነው መሰረት የሌለው ነገር እንግዲህ ንንታሽ እንተ እንደውር ሰመርተና እስካሁን ለምን ነው ጥያቄያችሁ ያለው ካብር ዳንግርግና ዳንኪና ይነው ይደረገው ታሸብን የኩን አበው አላሰት ይስተላለ ደናተ አደማመጡ ኒንን ሹሳም ወኔ ድባሚ ባንቲ ኩታለ ባንዳመት ሁለት ጊዜ ይጸለያል ይታች ያለ አንድ ድግ እንት ድግና ማለት ነው በቲን በቲና ወአይ ወኒ ነው አሁን ለምንድን ነው ያ የሚቀደስ ቦታ የታወቁት ባመት ሁለት ጊዜ ለናባውን ብሩን ጠይቋችሁ ሲቀደስ ነበር ያንን ድግና ትታችሁታል
لمن ما تكذبت لهم يلوش كوالي جبا يمسو لاشو زوجي سكر بس ينبره ينكسو بس ينبره بوتا نبره
انا زمدن اندو غالا يلي دوا ساوات يونغن اتيتيو درو ودتاچسن متاگين اتيتيو دروس خيا قروز مشخرشكي لتلك بيرا سين ساشيا ارديشيتي ساشا مينا يجخن كركنو ما يساو كاسج بنا اغلغزلشيتي سيس ماشي ويام ارا دلجوا بري اردهچن لسوكم باجلجل سگاي زا متا لكاس اني ادرفزا ايين ادرا ياو اي كلكل مغالا اي كلكل بايبال مكنت كيدانه مرفشو نياغز نياغز فشيو توابي تفشيو اي كلكل مغالا مشت زي تركا ديزاو بتاج አደረነት ኪዳነ ምረት ገዳም ካለ ገዳም ላይ አስቀምጦ እንደነበረ አደረነት ጀግኖ ብዙ ናን ገና መቸም ክብር ምስጋና ይሁን እርግጥ በመሰረቱ የሰው ልጅ የከበረ መደህየት አይቀርም የደህየ መከበር አይቀርም ክብር ምስጋና ይሁን እርግጥ ማለቱ እኔ ደስተው ይብጠኛ ነገር ግን አንቀጽ 39 ላይ ተነድፎ በወጣው መሰረት በቤተ መንግስት ለምን 84 ሲሰጥ አምስተኛው ተንጠልጥየስ ካሁን በመኖሬ በ19 በሁለት በ82 ዓመተ ምህረት ማመልከቻ አግብተን እስካሁን ድረስ ምን ነው ወተት ማር እንደጀመረልኝ እንዲነጋ እንዲሆ ለዛ ተትና እንደኩልነት አያረግም ምስራቅን ምራብን ስሜን ደውን እኩል ሲያረግ ምን አረኩ ከመሃል ላይ እሽሩር ጎንደር ተቀምጬ ባቶ ገዶ ሸመን ሁሊድ ሆኘ መልካችን እስኪዩ ወረቀት ይመታል ከዚህ ያለው አስማ በፈቃዱ ግን አደሪ ወንበር ያሉት ወርቅ ወንበር ከዚህ አለ ብቃቱ በሚደስ ግዜ አሁን በገጠ ግዜ እንደ ጉዳይ ፈርቅ ቆል ይወጣል አለ ወርቅ ወንበር ከዚህ አለ ብላችሁ ግን ፍለሳ እንዳትገቡ ወማሩ አለ ይሙ ክናብ ላይ ከጋ ክንፋላ ምነት አምሳላ አያዛ አሸጣላ እኔ ጅና ስሬ መሰጠው እኔ እሄው አገራችን ኖምበር አልቤ ኖምበር ሸቱ ንቅዱስን ኖምበር መርሻ አሁንም ተክተው አደረነቱ አሁንም ይሄው ፊታችን በፊታችን እየታየን ክብር ምስጋና ይሁን ይሄን ግን አነሳስተው ላስጀምሮ ላስፈጸመ ክብር ምስጋና ይሁን ብሎ ከታረኩ ላይ መንግስታችን ነው ከመንግስታችን ማመልከቻ ያገቡ ግና እርግጥ እነነጋጌቴ እንደሻው ወጋለ እንደተስፋው ሙላ ንፍረሰ ማለ ደማሩ እኔ ስምኑን ልበል እንዲያው ለቴክ ይሁንላችሁ ልጅ ይተካልን ከመንደረስ የደረገው ታሽ በሻሬን አዳና ሁተን ታሽ ምን ክልንግቲ ሊያሽብል ከሙሴ እስከ ክርስቶስ ያለው ደግሞ ህገ ኦሪት ይባላል ያ ማለት ህገ ልቦና ያልተጻፈ ማለት ነው ህገ ኦሪት ማለት ደግሞ የተጻፈ ማለት ነው ደግሞ ነብዩ ዳዊት መዝሙር 36 ላይ ወህግ አምላኩ ውስጥ አለ ብሎ የሚለው ያምላኩ በልቦናው ውስጥ አለ ነው ድሮ በልቦናቸው ይዘው የተነበሩት ኋላ ደግሞ በመጽሐፍ ቅዱስ ላይ እንዲጻፍ ተደርጓል በሙሴ አማካይነት ማለት ነው ይሄን አባታችን አብርሃም የህገ ልቦና እምነት ተከታይ ነው ስርዓት ተከታይ ነው ኦሪት ዘፍጥረት ምዕራፍ 13 ቁጥር 18 ላይ መምሪያ አድባር ከመትባል ዛፍ ስር መስዋዕት ያቀርብ ነበር መምሪያ አድባር ከመትባል ዛፍ ስር ግን ለመስዋዕትነት እንዳቀረበው ነው ያው ሰው ማለት ይስሐቅ ባይሰዋም ይዘት እንደሄደ ወደ ሞሪያ ተራራ የሚለው ነው በአጠቃላይ ግን መስዋዕት የመጣው ከአባታችን ከአብርሃም ድሮም ከአዳም ጀምሮ ሲሰዋ የነበረ ነው ያን ስርዓት ተከትሎ ነው አባቶቻችን አሁን ተዚህ መስዋዕት ሲሰዋ ያየ ነው ሌላው ስርዓታቸው በሙሉ ነው እንዳየሁት የኦርቶዶክስ ተዋህዶ እምነታችን ስርዓት ከዚህ እንትን ያለ ነው ግናቱም የተወሰደ ነው ባህሉም ስርዓቱን ስታዩት ጽድቀ መብለት ነው ምንለውኛ በቤተክርስቲያን ከዚህ ሲቆረስ ያያችሁት ያው ስርዓቱ አንድ ነው ሌላው ደግሞ አሁን የአባቶቻችን ጥምጣም ስታዩት የተወሰደው አሁን የቤተ ክህነት ሰዎች የሚጠመጥሙት ከዚህ ስርዓት የተነሳ ነው ያ ማለት ይሄ የክርስትና እምነት ኦሪጅን መሆኑን ነው የሚያሳየው የክርስትና እምነት ኦሪጅኑ ማን ህገ ልቦና ነው ህገ ልቦና ህገ ኦሪት የህገ ወንጌል አሁን የምንከተለው እንደማለት ነው እና እኔ በጣም ደስ አሰኝቶኛ ላይየሁት ነገር በሙሉ ትክክል የሆነ ነው ስርዓታዊ ነው ባህላችን ፍራታችን ትውፊታችን ይሄ በሆነን ያው እንዲታወቅ ነው ሁላችንም ግን ያው ለጥያቄው መልስ ሰጪ አካል መልስ እንዲሰጠን መስጠያቂው አካል ደግሞ መርሱን እንዲቀበል ተሎ መጠየቅ ጥያቄው ማቅረብ እንዳለበት ነው ማሳሰበው ስራቱ ግን ያው መጻፍ ቅዱሳዊ ነው ለማስፈልጊያ ጨርሻለሁ መስከረም
لالفوت عندما تقول جزيات بعقد عمي بالفامات يمرش أي جزية سلنا برا مرش أو كتاتنا كابو عالم يمنجست مسرتا سرات لا يسلنا برا جزية عقنتن يك أمام تنهزب إياه كلام مملس الدل على جنيان من برا بكربو بكللو رسم اندزيم برمو يكللو أفقو أفقو كبر عطو يالو عباتك أمر بتجيني بيت يك أمام تنهزب إياه كلام مملس على بيت የከማን ተነዙት ያቄ ለመመለስ ደግሞ ዝምሮ በዘፈቀደ ይሄ ነው የሚባል ነገር ስለማይኖር እንደ መንግስት የተደራጀ ግብረ ኃይል ማለትም የታሪክ ባለሙያዎች የስነ ቋንቋ ባለሙያዎች የጂኦግራፊ ያስተዳደር እና የኢኮኖሚክስ ባለሙያዎች እንደዚሁም የዲሞግራፊ ባለሙያዎች ያሉበት አንድ ጠንካራ ቡድን እንዲቋቋም ሆኖ ይሄ ኮሚቴ ሰፊ ጥናት ለሚመለከተው አካባቢ ሁሉ ተዘዋውሮ ጥናት ካደረገ በኋላ የጥናት ውጤቱን ለመንግስት እንዲያቀርብ ተወስኗል። በዚህም ከነያት የዛሬም እኛ ወደዚህ መንጣት ለሚደረገው ጣበሉ ደም ግባት የሚሆን ነገር ነው። እኛ በአይናችን ዛሬ ያየነው በጆሮአችን የሰማነው በጣም አስገርሞናል። እንደዚህ ራስን የቻለ ቋንቋ ህዝብ የሚግባባበት ቋንቋ ራስን የቻለ ስርዓተ እምነት እና ሃይማኖታዊ ተውፊት ያለው ህዝብ አለ ብለን በእውነቱ አልተበቀንም ነበር አልገመተንም ነበር። ስለዚህ እኛ ያው አይተናል የሰማነውን እናገራለን ያየነውንም እንመሰክራለን። እንግዲህ የሚያጠናው ቡድንም መጥቶ በአካባቢው ተዘዋውሮ ሰፊ እና ጥልቅ ጥናት ያካሂዳል። ስለዚህ በጥናቱ ውጤት መሰረት መንግስት ሰብሰብ ብሎ የማስተላለፍ የሚገባውን ውሳኔ ያስተላልፋል። ዛሬ ምናልባት በዚህ ቦታ ስንገኝ ጥያቄው ተመልሷል ወይንም አልቋል ለማለት ሳይሆን ጥናቱ የተጀመረና መንግስት ጥያቄያችሁን
በሚገባ የተቀበለውና የሚከታተለው መሆኑን ለመግለጽ ነው የምንወደው። እንግዲህ በቅርብ ጊዜ ውስጥ የጥናቱ ውጤት ረጅም ባልሆነ ባጭር ጊዜ ውስጥ ይገለጻል ብዬ ነው የማስበው። ይሄን እንግዲህ ደስ ይላችሁ።